ያቤ ተመሰገነ ይሁን ባለፈው ሳምንት አብረን سنካፈል ነበር እኔ ባለፈው ሳምንት ስመጣ እዚ ሁለት ሳምንት እንደተሰጠኝ ረስቼው ነበር ይቅርታ በጣም ጠይቃለሁ ስለዚህ ከሄድኩ በኋላ ለካም ይቀጥለውም ሳምንት መጣለው ተባብለን ከኤልያስ ጋር ተረጋግደን እግዚአብሔር ይመስገን ሁለት ሳምንት ስለሰጠኝ ጌታ ይባርከው ይሁን እናንተንም ይባርካችሁ በእውነት በለጋስነት ስለሰጣችሁ ባለፈው ሳምንት ከተናገርነው እንዳልርቅ ፈልጋለሁ በሱ መስመር አርገን ከበብ እንድናረጋው እንድናዳብረው ፈልጋለሁና ባለፈው እሁድ የነበራችሁትን ውድ ሰዎች ከፍ እንድታረጉጃችሁ ጠይቃለሁ እሺ እግዚአብሔር ይባርካችሁ ብዙዎቻችሁ ነበራችሁ እንዴው ድንገት በሆነ ምክንያት ነው እንጂ ልመጣ ነበር የምትሉ ደግሞ እስቲ ከፍ አርጉ እሺ ጥቂት ሰዎች አላችሁ እግዚአብሔር ባርካችሁ ባለፈው ሳምንት የተነጋገረው እነዚህ ሰዎች በሙሉ ያስታውሳሉ ምን እንዳወራን ስለዚህ እነሱን መጠየቅ ይቻላል በዝርዝር ነገር ግን ዋና ነገሮቹን ላነሳ ፈልጋለሁኝ ዋና ትኩረታችን የነበረው ድሳት ትዝ ይላችሁ እንደሆነ አዳሽ አምላክ አለ በሚል ተስፋ ነበር የተነጋገረው አዳሽ አምላክ አለ እግዚአብሔር ፈጥሮ እንደ ፍጥር ጥሩ ያላለ አምላክ ነው እግዚአብሔር ይባረክ እንደሱ ይላሉ አባቶቻችን እናቶቻችን ሲጨንቃቸው እንደሚያርጉ ሲያጡ በቃ እንደ ፍጥር ጥሩ ይላሉ እሱ እንደ ፍጥር ጥሩ ብሎ ፍጥረትን የተዋ አምላክ አይደለም እንደ ጥበቡ የሚመራ አምላክ ነው እንደ ቸርነቱ የሚያድስ አምላክ ነው እግዚአብሔር ይባረክ እግዚአብሔር ሂዝ ኢንቮልቭድ በሰው ታሪክ በሰው ህይወት በአገር ህይወት በቤተክርስቲያን ህይወት እሚገባ ነው ቅድመ ማን ነበር ሲያዘምሩ እነዚህ መዘምራ እግዚአብሔር ይባርካችሁ ደሞ ድምጻችሁ እንዴት ያምራል በጣም ደስ ይላል እኔ ቀናለሁ ያው እንደምታቆጥ የኔ እጅግም ስለሆነ ነው ሲያዘምሩን ጣልቃ የገባ ሲሉ ነበር ጣልቃ አልወደውም እሱን ቃል እኔ ያው አልወደውም ጣልቃ መግባት እኔ አልወደውም አንድ ነገር ይሄደ ይያለ ዝም ብሎ ጁ ብሎ ቢገባ ነገር ደስ አይለኝም እኔ እንዴው ቃል ጠፍቶ ነው ይሄ ወንድማችን ቃል ተቸግሮ መሆን አለበት ጣልቃ እየገባ ያለው ቀድሞ እየገባ ታድጎ እየገባ ማለቱ ነው ሌላ ማለት አይደለም ጣልቃ መግባቱ እኛን ለማበሳጨት አይደለም ለመታደግ ነው እግዚአብሔር ይባረክ እና ጣልቃ ገብነቱ ኢንተርቪን ማድረጉ ኢንተርቬንሽኑ የእግዚአብሔር ባህሪ ነው ቋሚ ተመልካች አይደለም ታዛቢ አይደለም እግዚአብሔር በፍጥረቱ ውስጥ ዝም ብሎ ታዛቢ አምላክ አይደለም ቆሞ እስቲ የሚሆኑ ተናያለው የሚል አምላክ አይደለም የሚገባ አምላክ አለበለዚያ እዚህ ስብሰባ ምንም አያስፈልግም ነበር ጸሎት ለምሳሌ ይሁን አሁን ለምን ነው የጸለየው ይገባና ሰምቶን ይገባል በዚህ ጉዳይ ላይ ብለን ነው እንጂ አፍ ለማልፈ አይደለም እንደዚህ ዝም ብሎ በቃ ለምዶብናል ምን እናርግ እስቲ እዚህ ቆመን ደሞ ተንጫጭተን ደሞ እንሂድ እስቲ በሚል አይደለም ለሱ አይደለም ይገባል ብለን አምነን ነው ተሐድሶ የእግዚአብሔርን ጣልቃ መግባት የእግዚአብሔርን በሰው ታሪክ ውስጥ መግባት የሚያሳይ የሚያበስር ነገር ነው እንግዲያው እግዚአብሔር ያድሳል ብለን አለ ትንቢተ ዘካርያስን መሰረት አድርገን ነበር ስንነጋገር የነበረው ታስታውሳላችሁ ዜ ነበራችሁ የዘካርያስን መጽሐፍ ነብዩን ዘካርያስን እሱን ከሱ አንስተን ስንነጋገር ነበር በእውነቱ ዘካርያስ ብቻ አይደለም የሱ ባልንጀራ ሐጌም ትንቢተ ሐጌ ትንቢተ ዘካርያስ ሁለቱም የታድሶ ነቢያት ናቸው ብለን ስንነጋገር ነበር እንደምታውቁት ታሪኩን እናንተ ባለፈው ጥይት ነገር ተናግሬያለሁ ህዝብ እስራኤል ሲበድሉ እንዲጋዙ ያደርጋል እግዚአብሔር በግዞት በሌላ አገር ተበትነው ሲያለቅሱ ሲያዝኑ እግዚአብሔር ደግሞ በመህረቱ እንደገና ይጎበኛቸዋል አሁን ከተበተኑበት እንግዲህ አስሩ ነገድ በባቢሎን ምርኮ ተወስዶ በአሶራውያን ተወስዶ ከሄደ በኋላ እንደገና ደግሞ በኢየሩሳሌም የነበሩትም ተግዘው እንደዚሁ ወደ ባቢሎን ከሄዱ በኋላ እግዚአብሔር እንደገና አሰባቸው 70 ዓመት ሲፈጸም ጎበኛቸዋለሁ ያለውን ተስፋ ፈጸመላቸው በሶስት ዙር ተመልሰው ወደ አገራቸው ይገባሉ በሶስት ዙር እና የአንደኛው ዙር መሪ የነበረው እንደምታውቁት እዝራ ነው እዝራ መሪ ነበር ነህሚያም እንደዚሁ መሪ ነበር የመጨረሻው ዙር መሪ ነበር ቀደም ባሉ ዘመናትም ደግሞ ሌሎች ነበሩ አሁን እዚህ በተለይ የተጠቀሱት ካህኑ ማነሱ ካህኑ ኢያሱ የሰደቂያስ ልጅ የተባለው እና ዘሩባቤል ደግሞ መሪው አለቃው የህዝብ አለቃው
እነዚህ ሁለቱ ደግሞ ህዝብ ይዘው መጥተዋል የተሐድሶ አንዱ አንዱ ዘርፍ ሆነው ከተማረኩበት አገር ወደ አገራቸው ተመልሰዋል መቅደስ ለመስራት የእግዚአብሔርን መቅደስ እግዚአብሔርን መሠዊያ ለማበጀት በኋላ ነህሚያ ደግሞ ቅጥር ለመስራት እንደገና ይመጣል ቅጥርና በሮቹን ለማቆም እንደገና ይመጣል ስለዚህ ሲወጡም ሲበተኑም ሲጋዙም እንደዚሁ በረድፍ እንደነበረ ሁሉ ሲመለሱም በተራ በተራ ነበር እግዚአብሔር በተራ በተራ ይሰራል እግዚአብሔር ይባርክ በጣም ያስደስተኛል ይሄ ለምን በአንድ ቀን አሰራም ብለን አንዳንዴ እንጣላለን ከእግዚአብሔር ጋር በተራ በተራ ይሰራል የተወሰነ ነገር ያድሳል ቀጥሎ ደግሞ ያድሳል ቀጥሎ ደግሞ ያድሳል እግዚአብሔር ይባርክ ጥፋታችን እንደዚሁ በተራ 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 እያደረገ ጉዳት እንደሚያመጣ ሁሉ እድሳትን በተራ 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 ይሆናል ለልዩ ልዩ እድሳት ልዩ ልዩ መሪዎችንም ይጣቀማል እግዚአብሔር ስለዚህ በዚህ ዘመን ዘካርያስና ሐጌ በዘሩባቤልና በካህኑ በኢያሱ ዘመን የእድሳት ነቢያት ሆነው ያበረታታቸው ነበር መቅደሱን እንዲሰሩ ያበረታታቸው ነበር መቅደስ መስራት ጀምረው ተጓጉሎ ነበር አቁሙ አትስሩ ብለው ጣላቶቻቸው አስቁሟቸው ነበር ግን እግዚአብሔር እንደገና ቀስቅሶ ደግሞ አስነሳቸው እንደገና ደብዳቤ ተጽፎ ደግሞ መስራት ጀመሩ ባለፈው ሳምንት ሁለት ዋና ዋና ነገሮች ተነጋገርን ታስታውሳላችሁ እናንተ እንዲሁ ሲያስታውሱ ብላችሁ ምታስታውሱ ይመስለኛል ሁለት ዋና አርእስ ደጋግመን አነሳን እግዚአብሔር በምንድን ነው የሚያድሰው አልና መጀመሪያ በምህረቱ ብዛት በሉስ ብዙ በሆነው ምህረቱ ያድሳል። ምክንያቱም ብልሽቱ የመጣው በኃጢአት ምክንያት ስለሆነ ያለ ምህረት ድሳት ሊኖር አይችልም። ሰው ስለበደለ እኮ ነው የተጋዘው የተበላሸው። እንግዲያው እግዚአብሔር ሲምር ነው ድሳት የሚሆነው በምህረቱ ብዛት። በኤፌሶን ምዕራፍ 4 ላይ እግዚአብሔር በምህረቱ እጅግ ባለ ጠጋ ስለሆነ ይላል። ስለዚህ ምክንያት ከሞትንበት ወደ ህይወት አመጣን ብሎ ይላል። እግዚአብሔር የምህረት ስስት የለበትም ስሙ ይቀደስ። አሜን። ያልቅበት ይሆን ብላችሁ አትፉ። አያልቅበት ይው 50 ምናምን አመት እኔ አየሁ። አያለቀብኝ በቃ አጨጭቅ ስንት ጊዜ ማርኩ ሲል ሰምቼው አለቀ። ምህረት ያልቅበታል ብላችሁ አትፉ። በጣም ብዙ ምህረት በምህረት ባለጠጋ ይሆን አምላክ። ይሄንን እድፋሙን ኢያሱን ያውም ካህን ሆኖ ያውም ካህን ሆኖ በእግዚአብሔር ፊት መቆም የሚያሳፍር እድፋም ልብስ ለብሶ ቆሞ ይያለ ሰይጣን ሲከሰው እግዚአብሔር መጣና እግዚአብሔር ገሰሰ። አትክሰሰው ይሄን ሰውዬ እኔ ቆምለታለሁ ጥብቅና ቆምለታለሁ እድፋሙን ልብስ አውልቁለት በአናቱ ላይ ንጹህ ጥምጥም አድርጉ ብሎ እግዚአብሔር ማረው። ያብይ መስክ የድሳት ሀቡ ምህረቱ ነው የምህረቱ ብዛት። ሁለተኛ ምን አለን የመንፈሱ ብርታት በሉስቲ። አዎ የመንፈሱ ብርታት። እግዚአብሔር በምህረቱ እንደሚያድነን ሁሉ በመንፈሱ ደግሞ ምን ያረጋል ያበረታናል። እግዚአብሔር ይባርክ። እነዚህ ሰዎች ምህረት አገኙ ቢያንስ ቢያንስ በእግዚአብሔር ፊት መቆም ቻሉ። አይገለኝም አምላክ ማለት ነው በቃ አሁን አያጠፋኝ ማአት አይወርድብኝም አሁን ልብሴ ጸዳ አሁን ጥምጥም አረኩኝ በክህነት ተሾምኩኝ አሁን በአምላክ ፊት መቆም ይችላልሁኝ አልሞትም እንዳሉ ስራ ደግሞ አለ። መቅደስ ይሰራል። ለመቅደስ ስራ ተፍ ተፍ ሲሉ አራይ ወረ በተፍ ተፍታ አይደለም በጉልበት አይደለም በኃይልና በብርታት አይደለም በምን እንጂ እስቲ በሉት በመንፈሴ እንጂ ብሎ የማ መንፈስ የእግዚአብሔር መንፈስ። እንግዲያው በመንፈሱ ብርታት በሰው ጥበብ በሰው ክህሎት በሰው ጫጫታ በሰው መራወጥ ሳይሆን በመንፈስ ቅዱስ ብርታት ደግሞ ስራው ይሰራል። እንግዲያው ተሐድሶ አሁን ሁለት ነገር ላይ ያነሳ ነው በእግዚአብሔር ምህረት ብዛት በእግዚአብሔር መንፈስ ብርታት የሚሆን ነገር ነው እና እዚህ ቤተክርስቲያን ቴምፕል ኦፍ ጎድ እምንማጠነው ለሁለቱ ነው። ሁለቱን እንዳናጣ እግዚአብሔር እባክህ ማረን። ያልማርከን እንደሆነም መነጋገርም ማውራትም መታየትም አንችል። በተለይ ካህናቱን ማር አገልጋዮቹን በተለይ ማር እድፋቸውን ከላያቸው ላይ አንሳ
ጥምጥማቸው መልስላቸው ብለን ወደ እግዚአብሔር ለምህረት ምን ጮህ ሰዎች ነን። ግን ደግሞ የቀረውን እንደምን እንሰራዋለን? ምን ሰዎችም አይደለም። እያንዳንዱ ቀን ተደጋፊ ፍጥሮች ነን። እግዚአብሔር እንደዚህ አድርጎ ሰርቶናል። እግዚአብሔር የሚሰበር ሸንበቆ ስላልሆነ ስሙ ይባረክ። ተደግፈን ነው የምንኖረው። በእግዚአብሔር መንፈስ ብርታት ይከናወናል። እግዚአብሔር ይመስገን። ዛሬ ሶስተኛ ነገር ላነሳ ነው። ዛሬ ሶስተኛው ነገር ከዚህም ከዚያም የማነሳው ነው፣ ከትንቢተ ዘካርያስ በተለይ የማነሳው ነው። ምዕራፍ 6 እና ምዕራፍ 7 ላይ ላነሳቸው የፈለኳቸው ነገሮች አሉ። በእውነቱ መንገድ የሚል ነው። ዛሬ ደግሞ በእውነቱ መንገድ፣ በፊት ምን ብለን ነበረ? በምህረቱ ብዛት፣ በመንፈሱ ብርታት፣ በእውነቱ መንገድ። ግጥም በጣም የምትወዱ ካላችሁ በእውነቱ ፍኖት ማለትም ይቻላል። ግዕዝ ነው ብዬ ነው ያዝ ያረኩት። ፍኖት መንገድ፣ ጎዳና ማለት ነው። ስለዚህ በእውነቱ ፍኖት፣ በእውነቱ መንገድ ደግሞ እድሳት ይከናወናል። እግዚአብሔር የተባረከኝ። በእውነቱ መንገድ ይከናወናል። ለካ እግዚአብሔር የምህረት አምላክ የመንፈስ ብርታት ሰጪ አምላክ እንደመሆን ሁሉ መስመር ለካ ያለው አምላክ ነው። ኦ መስመር አለው እግዚአብሔር። እንዲሁ ዝም ብሎ በቃ ባሻሂድ የሚል አምላክ አይደለም። አንዳንድ ሰዎች እንደሱ ያስባሉ። ብቻ ልግባ እንጂ በቃ እሱ ጋር ልግባ እንጂ የቀረው ምንም አይደለም፣ በሆነ መንገድ አሳብሬ ደርሳለሁ። ምንም ማሳበሪያ የለም። መንገድ አለ፣ የተቀደደ መንገድ አለ። እግዚአብሔር የመንገድ ባለቤት ነው። በእውነት መንገድ እንድንሄድ የሚሻ አምላክ ነው። ይሄ በጣም ዋና ነገር ነው። እግዚአብሔር ህዝቡን አድሳለሁ ሲል አጭበርብሬ አድሳለሁ አይደለም። መስመር ሰጥቼ በመስመር በንድፍ እንዲሄዱ አድርጋለሁ ማለቱ ነው። ንድፍ በሌለበት ዲዛይኑ፣ መስመሩ፣ አቅጣጫው፣ ትልሙ በሌለበት ጎዳና የለም፣ እድሳትም የለም፣ እድሳቱም አይጸናም። አንዳንዴ የስሜት ፍላት ብቻ ነው የሚመስለን እድሳት። ኦ በቃ እግዚአብሔር ሊያድሰን ነው ብለን ስሜታችን ነው የሚንቀጠቀጥ። አይደለም ወንድሞቼ፣ ስሜታችን ወደ መስመር እንድንገባ ነው የሚረዳ። ባለ መስመር አምላክ ነው እግዚአብሔር። እግዚአብሔር የተባረከ። እንግዲያው ማደስ ማለት መስመር ማድመቅ ማለት ነው። እግዚአብሔር ይባረክ። እኔ በጣም ብዙ ጊዜ ደጋግሜ ስናገር እንዳላሰለች እየፈራሁ ነው እንጂ ኳስ ጨዋታ ወዳጅ ነኝ። ሰምታችሁ ይሆናል ከዚህ በፊት ይመስለኛል። ኳስ ጨዋታ ወዳለሁ፣ የእግር ኳስ ጨዋታ። ትንሽ ልጅ በነበርኩ ጊዜ ሁላችሁ እንደምታደርጉት በየሰፈሩ ባለ ሜዳ ላይ በጨርቅ ኳስ በኋላ በላስቲክ ኳስ እንጫወት ነበረ። እኔ አንድ ክለብ ውስጥ አባል ነበርኩኝ። እዛ በጣም ጥሩ አድርገን እንጫወት ነበር። ልባችን በጣም ይዘው ነበር ጨዋታ። እኔን በተለይ ተከላካይ ክፍል ነበረ የሚያቆሙኝ። እንደዚህ ትንሽ ደንደን ያልኩ ሰው ስለነበርኩ ያን ጊዜ አምስት ቁጥር አድርገው ያቆሙኛል። ጎሎ እንዳይነካ ነው ዋና ስራዬ። እጅግም አንዳንድ ቀን አይሳካልኝም። በጣም ጮሌ ተጫዋች ካጋጠመኝ ሾልኮ ይሄድና ያገባል። ግን ቢሆንም በዚያ ቦታ ላይ ዋና ትግሌ የነበረው እና ሰፈሩ ስንጫወት የምናደርገው ዋና ነገር የታወቀ ነው። መስመር እናሰምራለን፣ ሜዳው ላይ እናሰምራለን። ለኳስ መጫወተው እንዲመች መስመር እናሰምራለን። በምን እናሰምራለን ታውቃላችሁ? አንዳንዶቻችሁ በእውነት አሁን እንዲሁ ላስታውሳችሁ ብዬ ነው። አመድ ከማድ ቤት ከእናቶቻችን ማድ ቤት ነጭ አመድ እንፈልግና በገል ይዘን እንመጣለን፣ ወይ በቆርቆሮ ይዘን እንመጣና መስመር እናሰምራለን። የጎሉ መስመር፣ የፍጹም ቅጣት ቦታው እዛ መስመር ይሰመርለታል። ከዚህ ውጪ ጨዋታ የለም። ከዚያ በዚያ መስመር ውስጥ እንጫወታል። ግን ምን ይሆናል? ጨዋታ እየበረከተ ሲበዛ ብዙ ጊዜ እየተጫወትን ስንሄድ ይደበዝዛል፣ ሲረገጥ ያ አመድ እና መስመሩ ይጠፋል። መስመሩ ጠፋ ማለት ለሌባ ተመችናል። አንዳንድ ጊዜ ኳሷን እየነዳሁ መጣና እየወጣችብኝም አልወጣም ብላለ። አልወጣም ወጥቷል ይላል፣ ይከራከራል ተቃራኒ። አልወጣም እስኪ የት አለ መስመሩ የት አለ? አመዱ ጠፍቷል። እና ምን ይደረጋል? በየቅዳሜው እሁድ ስለምንጋጠም በየቅዳሜው መስመር ይደምቃል። አዲስ አመድ ይደረጋል። ዛሬ መስመር ማድመቂያ ነው የምናገረው። እግዚአብሔር ባለ መስመር ስለሆነ እንደዚሁ በክፍት ሜዳ አያጫውተንም።
بكفت ميدا عند فلك عنتم عند فلك شو بولاد فلك كونارك عيل بعلى بسمة عملاقنا نقول يا وزاري بس هذا ياسون بزيك باتش عندنا يوفر قالوا يتوسنا كفل اكزابير بردان مثلا استيز قالوا تنار قلنا نكتنا لنا هاليلويا چرنته اج بزونو جيتا هوي انت يونت عملاك يمسمر عملاك አቤቱ ቅዱስ አምላክ የፍት አምላክ የጽድቅ አምላክ በፊትህ እግዚአብሔር ሆይ በመንቀጥቀጥ ያለምንም ድፍረት በፊትህ ያለምንም ፉከራ አለ ይልቅ በትህትና አለ ጌታ ሆይ ይወደድንህ ያንተ መመሪያ እየፈለግን አለ እግዚአብሔር ሆይ እንድታድሰን ይሻለን የድሳትህን መስመር አሳየን ቅዱስ አባት ስምህ ከፍ ከፍ ይበል በጌታ በኢየሱስ ክርስቶስ አሜን ምዕራፍ 7 እና ምዕራፍ 8 እየተሳለልኩ አነባለሁ ትንቢተ ዘካርያስ በንጉሱም በዳሪዮስ በአራተኛው አመት ካሴሉ በሚባል በዘጠነኛው ወር በአራተኛው ቀን የእግዚአብሔር ቃል ወደ ዘካርያስ መጣ ቃሉ መጣለት ከዚህ በፊት ታስታውስ እንደሆነ ባለፈው ሳምንት ስነጋገር ለይሩዩ ራእዮች መጥለት ነበር አንድ 8 የሚያሉ ራእዮች በዚህ መጽሐፍ ውስጥ አሉ ብለን አንድ ሁለቱን ነበር ያየነው አሁን ደግሞ ቃሉ መጣለት ምን የሚለው ቃል የቤቴልም ሰዎች ሳራሳርና ራጌሜሌክን ሰዎቻቸውንም በእግዚአብሔር ፊት ይለምኑ ዘንድ ለሰራዊት ጌታ ለእግዚአብሔር ቤት ካህናት ለነቢያትም ባለፉት አመታት እንዳደረኩት በአምስተኛው ወር መለየትና ማልቀስ ይገባኛልን ብለው ይናገሩ ዘንድ ልኳቸው ነበር አይገርምም ይሄ ነገር ይሄውላችሁ ለካ ሲያለቅሱ ኖረዋል ለካ ሲጾሙ ኖረዋል ሲጸልዩ ኖረዋል እንቀጥል ልማዱን ነው ጥያቄው ልማዱን እንቀጥል መለመኑን ማልቀሱን መጸለዩን ምክንያቱም ወራቱ ደረሰ ወሩ በየአምስት ወር እንደዚህ እናደርግ ነበር አመቱ በገባ እንደዚህ እናርገው ወይ ለማዳችን ይቀጥል ወይ ጥያቄ ነው የቤቴል ሰዎች ሁለት ሰዎች ልከው ነው እዛ ላይ ስማቸው ተጠራ ሳራሳራ ጌቤሌክ የሚባሉ ይለምኑ ዘንድ ለሰራዊት ጌታ ለእግዚአብሔር ቤት ካህናት ለነቢያትም ባለፉት አመታት እንዳደረኩት በአምስተኛው ወር መለየትና ማልቀስ ይገባኛልን ብለው ይናገሩ ዘንድ ልኳቸው ነበር የሰራዊትም ጌታ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ለምድሩ ህዝብ ሁሉ ለካህናትም እንዲህ ብለህ ተናገራቸው በዚህ በሰባው አመት በአምስተኛውና በሰባተኛ ወር በጾማችሁና ባለቀሳችሁ ጊዜ በእውኑ ለኔ ጾማችሁልኝ በምትበሉበትና በምትጠጡበትስ ጊዜ ለራሳችሁ የምትበሉና የምትጠጡ አይደላችሁምን ኢየሩሳሌምና በዙሪያው ያሉ ከተሞች ገና ሰዎች ባሉባቸው ጊዜ በመቾትም ተቀምጠው ሳሉ ደቡቡና ቆላው ሰዎች ባሉባቸው ጊዜ እግዚአብሔር በቀደሙት ነቢያት እጅ የተናገረውን ቃል መስማት አይገባችሁም በጣም ያስገርም ንግግር ነው እናንተ ለማዳችን እንዳይቋረጥ እንቀጥል ይሄን ሩቲኑን እንቀጥል ወይ እያላችሁ ነው የምትጠይቁት እስቲ ወደኋላ ወደ ታሪክ ተመለሱና ተመልከቱ ይሄ ዝም ብሎ መደጋገም ጾማለሁ ጸልያለሁ እያሉ መደጋገም በእውነት ለኔ ነው እንዴ የምትጾሙት እውነተኛ ነበር ጾማችሁ እንዴ ስትበሉስ ለራሳችሁ ነበር የምትበሉት ብሎ ይጠይቅና ለቀደሙት አባቶቻችሁ ምን እንደተነገረ ምን እንዳደረጉ አስተውሉ ይላል የእግዚአብሔር ቃል ወደ ዘካርያስ እንዲህ ሲል መጣ የሰራዊት ጌታ እግዚአብሔር እንዲህ ብሎ ተናግሯል እውነተኛውን ፍርድ ፍረዱ ቸርነትና ምሕረትን ሁላችሁ ለወንድሞቻችሁ አድርጉ መበለቲቱንና ዳሃደጉን መጻተኛውንና ችግረኛውን አትበድሉ ከናንተም ማንንም በወንድሙ ላይ ክፉን ነገር በልቡ አያስብ እነሱ ግን ደንደሳቸውን አዞሩ እንጂ መስማትንም ቢያሉ እንዳይሰሙም ጆሮአቸውን አደነቆሩ የሰራዊትም ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ህጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ እኔ በጠራው ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር ወደማውቋቸው ማዛብ ሁሉ ባውሎ ነፋስ በተንኳቸው እንዲሁ ከነርሱ በኋላ ምድሪቱ ባድማ ሆናለች የሚተላለፍባትና የሚመላለስባትም አልነበረም
يا مارتشون مدر بعد ما درقوات من أين تركك؟ This is your history. حكومي إيه هو تاريخك؟ سنتك إذا بنبيات وعاف سنقدر كويتش فرد أدرقو مهرت شرنت أدرقو أتبدلو قفات تسرو إيالكو سنقدر كويتش النسو دندساتشون أتانا كرو أزورو لاني أزورو جرباتشون ألسمم قط ألو بسراتشون كذية تنسا باولو نفاسني بتنقواتشون طولون داي قنو بتنتناتشون أو التاوت مدريتو بعد ما هونيش بالنسو مكليات بلوس لن ننقر انقرياو تاريكاتشو هينو بزي مكنياتنا يقولو يدرسو اناني على اللوت أهونم على اللوت أهونم بحرية على اللوت النزينو نقروش تابك باتشو هالو نو يمنيلو اكزياب هير مسمر اللي أباتو تشاشو مسمر سلساتو نو يتبتنوت አሁን ግን ወደዚህ መስመር ግቡ ወደዚህ መስመር ግቡ ነው የሚለው የጌታ ስም የተባረከ ይሁን አሁን ለምሳሌ የሚቀጥለው ምዕራፍ 8 መጀመሪያውን ብቻ ላንብብላችሁ በጣም ደስ የሚል ነገር እንዴ ይላል የሰራዊት ጌታ የእግዚአብሔር ቃል ወደኔ እንዲህ ሲል መጣ ይላል እንደገና ዘካርያስ የሰራዊት ጌታ እግዚአብሔር እንዲህ ይላል ስለ ጽዮን ታላቅ ቅንዓት ቀንቻለሁ በታላቅም ቁጣ ስለ እርሷ ቀንቻለሁ እግዚአብሔር እንዲህ ይላል ወደ ጽዮን ተመልሻለሁ በኢየሩሳሌም መካከን እኖራለሁ ኢየሩሳሌም የእውነት ከተማ ትባላለች የሰራዊት ጌታ እግዚአብሔር ተራራ የተቀደሰ ተራራ ይባላል የሰራዊት ጌታ እግዚአብሔር እንዲህ ይላል ዳግመኛ ሽማግሌዎችና ባልቴቶች በኢየሩሳሌም አደባባይ ይቀመጣሉ ሰው ሁሉ ከእድሜው ብዛት የተነሳ ምርኩዝ በእጁ ይዛል የከተማይቱ አደባባዮች በእነዚያ በሚጫወቱ ወንዶችና ሴቶች ልጆች ይሞላሉ ኦ ዲታይነ ነገር ነው በበደል የሸሸ ህዝብ ከኔ ጋር የተጣላ ህዝብ አቅመቢስ እንደሆነ ገብቶኛል ዝም ይያየው አልቀመጥም ፍዳቸውን ይብሉት ብዬ አልቀመጥም ቀናው ይላል ቀናው ለጽዮን ቀንቻለሁ ይላል እግዚአብሔር ይባረክ ታድሶ የሚጀምረው ከቅዱሱ ቅንዓት ነው እግዚአብሔር ለህዝቡ ስለሚቀናል በእውነት እውነተኛው ታድሶ ይሄ እኮ ነው በቀደም ለታላነሳሁ አዳም አዳም ወዴት ነህ የሚለው የምን ጥያቄ ነው የታድሶ ጥያቄ እግዚአብሔር አዳም ያልኩትን እንዲያለ አመጸ ሸሽቶ ጫካ ገባ በቃ ያገኛታል ብሎ በር ቆልፎ ቁጭ አላለ ወዴት ነህ የቀናት ምልክት ነው እንድትጠፋ አልፈልግም እዚህ ቀናው ለጽዮን ቀናው ነው ምንም እንኳን ይደግ እሰራታለሁ መልሼ እሰራታለሁ አድሳታለሁ ብሎ እግዚአብሔር ይተስፋ ይገባል ግን የሚገርም ነው ተራራዬ የተቀደሰ ተራራ ይባላል ቤቴ የእውነት ቤት ይባላል ስለሚል መስመር ያሳ እንደዚህ አድሳለሁ በቃ አምራቸዋለሁ ዝም ብሎ አይደል መስመር እንደገና ብቻ በጣም ነው የሚገርመው ይሄ እሺ ልቀጥል በዚሁ ምዕራፍ ላይ ትንሽ ነገር ልቀጥል ቁጥር 14 ጀምሮ የሰራዊት ጌታ እግዚአብሔር እንዲህ ይላልና አባቶቻችሁ እጅግ ባስቆጡኝ ጊዜ ክፉ ለማድረግ እንዳሰብኩ እንዳልተጸጸትኩም ይላል የሰራዊት ጌታ እግዚአብሔር እንዲሁ ዳግመኛ ለኢየሩሳሌምና ለይሁዳ ቤት በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ አትፍሩ የምትሰሩት ነገር ይህ ነው ይኸውላችሁ አሁን የመስመር ጥያቄ ሊመጣ ነው የምትሰሩት ነገር ይህ ነው እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ በበር አደባባያችሁ የእውነትንና የሰላምን ፍርድ ፍረዱ ሁላችሁም በባልንጀራችሁ ላይ ክፉ ነገርን በልባችሁ አታስቡ የሐሰትን መሐላ አትውደዱ ይህን ነገር ሁሉ ጠላለሁና ይላል እግዚአብሔር ለካ እኛም አለንበት ተሐድሶ የእግዚአብሔር ሥራ ነው ግን ለካኛንም ያስገባናል የሚሻው ነገር አለ እግዚአብሔር ያሰመረው መስመር አለ ወንድሞችና እህቶች አሁን በአገራችን እግዚአብሔር ተሐድሶ እንዲያመጣ ምን ለምንበት ወራት ታውቃላችሁ በጣም ይሄው ያቃስተን የሰላም ተሐድሶ እንዲያመጣ እውነተኛ ፍርድ እንዲያመጣ እዚህ ሀገር ሞላጮች እንዲቀጡ እውነተኞች ከፍ እንዲሉ ምን ለምንበት ወራት ነው አሁን ተሐድሶ እንዲመጣ
እግዚአብሔር በኢኮኖሚ የደቀቀውን ህዝብ ሚበላው ያጣውን ህዝብ እንዲያነሳ ከመሬት ምን ለምንበት ወራት አሁን ይያገር ዳር ድንበሯን እንዲጠበቅ ምን ለምንበት ወራት ቤተ ክርስቲያን ታደስ ምን ለምንበት ወራት ነው ይሄ ወራት በጣም ብዙ ብልሽት ስላለ በቤተ ክርስቲያን ወይኔ ጥየልት ፋሂን ቤት የሚባለውን ቤተ ክርስቲያን የሚባለውን እቤት ቁጭ ብላ ሻለኝም ከቶውኑ እንደው ቃለ እግዚአብሔር ለመስማት የፈለኩ እንደው ቴሌቪዥኑን ዝም ብዬ በደነቁል አይሻልም ለምንድን ነው መጣው የተበላሸ ቤት ውስጥ የሚያሰኝ ጊዜ ነው እንድትታደስ እንፈልጋለን ቤተ ክርስቲያን በዚህ የታድሶ ልመናችን ውስጥ የእግዚአብሔር ኢንተርቬንሽን የእግዚአብሔር መግባት በጣም ያስፈልጋል ግን ለኛ ደግሞ ስራ ሰጥቷል ምንድን ነው የሚሻው እኛ ምን እንሁንለት እሱ ነው ዛሬ በተለይ ምናገረው ሁለት ቦታ ያነሳቸው እንደገና ደግሜ አንባለሁኝ መስመር ሰጥቷል መስመሩን ውስጥ የተጠቀሱትን አንድ አራት ዋና ዋና ነገሮች እንድንለቅም ፈልጋለሁ ምዕራፍ 7 ላይ ቅድም ያነበብኩት ነው ቁጥር 8 9 10 ላይ ያለው አሁን ደግሞ ምዕራፍ 8 ላይ ደግሞ ቁጥር 16 ላይ ያለው ሁለቱን አጣምር ያነባለሁና የእግዚአብሔር መስመር ምንድነው ሚለውን እናያለን እስቲ እንየው 7 8 ላይ የእግዚአብሔር ቃል ወደ ዘካርያስ እንዲህ ሲል መጣ የሰራዊት ጌታ እግዚአብሔር እንዲህ ብሎ ተናግሯል እውነተኛውን ፍርድ ፍረዱ ቸርነትንና ምሕረትን ሁላችሁ ለወንድሞቻችሁ አድርጉ መበለቲቱንና ዳደጉን መጻተኛውንና ችጋረኛውን አትበድሉ ከናንተ ማንንም በወንድሙ ላይ ክፉን ነገር በልቡ አያስብ አራት ነገር ልትቀሳቸው እንደገና አራቱ ነገሮች አንዱ ስለ እውነት ፍርድ ትክክለኛ ፍርድ እውነተኛነት የሚል ነው ሁለተኛው ደግሞ ቸርነት በጎነት ምህረት ማድረግ ለሌሎች የሚል ነው ሶስተኛው ደግሞ እዛው ላይ እንዳያችሁት ግፍ አለመስራት በመበለቲቱ በደሃደጉ ላይ ግፍ አለመስራት ረራሄን አትበድሉ ችግረኛውን ነው የሚለው አራተኛው ነገር ልብ ንጽህና ነው ክፉ ነገር እያንዳንዱ ሰው በልቡ ስለወንድሙ ክፉ ነገር እንዳያስብ በልቡ ንጹህ ይሁን የሚል አራት ነገሮች ነው የሚያነሳው ዝቅ ብሎ እዚያው ምዕራፍ 8 ላይ ደግሞ ከአራቱ ውስጥ አንድ ሶስቱን ያነሳል ቁጥር 15 ዳግመኛ ለኢየሩሳሌም እና ለይሁዳ ቤት በዚህ ወራት በጎነትን አድርግ ዘንድ አስብ ያለው አትፍሩ የምትሰሩት ነገር ይሄ ነው ምንድን ነው የምንሰራው እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ በበራ አደባባያችሁ የእውነትንና የሰላምን ፍርድ ፍረዱ ሁላችሁም በባልንጀራችሁ ላይ ክፉ ነገር በልባችሁ አታስቡ የሐሰትን መሐላ አትውደዱ ይህን ነገር ሁሉ ጠላለሁና ይላል እግዚአብሔር ግልጽ ነው ለካ እግዚአብሔር ጠባ ያለው ለካ እግዚአብሔር ባህሪ ያለው የኛ አምላክ መለዮ አለው እንዲሁ ዝም ብሎ በቃ አምላክ ብቻ አይደለም በጣም ብዙ ሰው ፈጣሪ ይለዋል ፈጣሪ ብቻ አይደለም አረ የራሱ ባህሪ የራሱ መልክ የራሱ ፍላጎት ያለው አምላክ ነው መስመር ያለው አምላክ ነው ህዝቡን በዚህ እንዲሄድ የሚፈልግ አምላክ ነው እነዚህ ነገሮች ደጋግሞ ያነሳቸዋል እና ወንድሞች እናቶች ዛሬ ታድሶን ምንመኝ ምናፍቅ ምንጸልይ ከሆነ እነዚህ ነገሮችን ቸል ማለት አንችልም አንደኛ እውነተኛ ፍርድ እውነተኛ ነት ሐሰትን መጥላት በሁሉ ቦታ ላይ በእግዚአብሔር ፊት እንዳለን ቆጥረን ለእውነት መቆም በዝማከል በመስሪያ ቤት በሰፈር ውስጥ በቤታችን ውስጥ ለፍትህ እና ለእውነት መቆም የእግዚአብሔር ባልንጀርነት ነው እሱ እግዚአብሔር በዚህ ጉዳይ ላይ አይኑን አያሽ በጣም ብዙ ጊዜ አንዳንድ ጊዜ እንደዚህ አይነት አታላይነት አለበት በጣም እንወዳቸው ሰዎች እናቀርብና ጓደኞቻችን ሊሆኑ ሲመስለን የማይፈልጉትንም እንኳን እንዲያደርጉ አንዳንድ ጊዜ እንሸነግላቸዋለን እንደው ለኔ ብለህ አቃለሁ እንደዚህ እንደማታረጋ ግን እንደው ለኔ ብለህ እግዚአብሔርን እንደው ለኔ ብለህ እስቲ አስተያየትን ቀይር እስቲ እንደው አላደር ባህሪን ትንሽ አይቀይር የእውነት ዳኛ ነው አምላክ የእውነት ዳኛ ከእውነት ጋር ብቻ ይቆማል በቃ ግትር ነው በዚህ ጉዳይ ላይ
ይሄን እግዚአብሔር ይፈልጋል በጣም ከኛ ይፈልጋል ሞላጫነት ሁለት ፊት ሁለት ፊት ሁለት አይነት ቋንቋ ደባላቂነት ይጣላል ከኛ ዘንድ ታድሶ ምን ሻከ ሆነ ከሁለት ጋር ብቻ ነው ቆ ጌታ ወይ ላታለል አልችልም ባንተ ፊት ማታለል አልችልም አንተ አትታለልም እኔ ለእውነት ቆማለሁ ይሄው የእውነተኛው ፍርድ ፍረዱ አንዱስ ምን ያህል ለእውነት ጨካኞች ናችሁ ወንድም ንጉሴ በዚህ ዘመን ለእውነት የቆመ ሰው የለም ባክ አምታቶ ነው መኖር እንጂ መኖር ከፈለክ ማምታታት ነው በቃ ሌላ እንዴት ይኖራል በዚህ ዘመን ግን እግዚአብሔር ይነው ይነው ይጠይቅ ሐሰተኛ ትንቢትን ይገርማችሁ እዚሁ መጽሐፍ ላይ አንድ ቦታ ላይ በጣም አስደንግጦኛል ምን ይላል ምዕራፍ 13 ላይ ስለ ሐሰት አንስቶ ነው በዚያ ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ከፈታል ይልና በዚያ ቀን ይላል የሰራዊት ጌታ እግዚአብሔር የጣዖታትን ስም ከምድር አጠፋለሁ ከዚያም በኋላ አይታሰቡ ደግሞ ሐሰተኞች ነቢያትና እርኩስ መንፈስን ከምድር ላይ አስወግዳለሁ ማንም ደግሞ ትንቢት ቢናገር የወለዱት አባትና እናቱ አንተ በእግዚአብሔር ስም ሐሰትን ተናግራለና በሕይወት አትኖርም ይሉታል ትንቢትንም ሲናገር የወለዱት አባቱና እናቱ ይወጉታል እትዬ አልኩኝ ልጃቸው አው ለምን ሐሰት በእግዚአብሔር ስም ሐሰት ተናግራ ይገሉታል ዘው ጭካኔ ነው ለእውነት ጭካኔ ነው ምን ያህል በዚህ ነገር ላይ ብርቱዎች ነን ይያልኩኝ እጠይቃለሁ የእግዚአብሔር መስመር ነው የእውነት መስመር ሁለተኛው ነገር እዚያው ልመልሳችሁ ነው ምዕራፍ 7 ላይ ሁለተኛው ነገር ቸርነትና ምሕረትን ሁላችሁ ለወንድሞቻችሁ አድርጉ በጎ ነገር ስሩ ነው በቃ የተራበውን አብሉ ነው የተጠማውን አጠጡ ነው የታረዘውን አልብሱ ነው የታመመውን ጠይቁ ነው ቸርነት አድርጉ ነው ይከፈለኛል ብላችሁ ሳይሆን እንደዚሁ በመህረት አድርጉ ነው ይሄ እግዚአብሔር መስመር ነው እሱ ለክፎችም ለበጎችም ፀሐዩን ያወጣልና ዝናቡንም ያዘንባልና እንደ አባታችሁ እንድትሆኑ መልካም አድርጉ ተብለናል በቃ ይሄ የመልካም ሥራ አንዱ ነው ወንድሞች እኔ ያገር ለምን ተመሰቃቀለ ያልኩ ስጠይቅ ቀድም እዚህ ቁጭ ብዬ የጠየቁ ነበር አሁን ስለ ሰላም ጮሁ እባክህ ሰላም ስጠናልን ገሰጽን ምን አረግ ምንድነው የሆነው እዚህ ያገር ስል መስመሩን ስጠናል በቃ ወንድሞቼ ሌላ ነገር እኮ አይደለም ለምን መጣ ይሁሉ ዝብርቅርቅ ሰዎች ራስ ወዳድ ሆኑ ምህረት ያጡ ሆኑ ለሌሎች ምህረትና ቸርነት ማድረግ እንዲያልን ስግብግቦች ሆነን አበላሽ ነው ቦታው አታላዮች ሆነን በፖለቲካ ስም አታላዮች ሆነን በሰው ላይ ወጣን ማጭበርበር ጀመርን ማምታታት ጀመርን ፍርድ አዛባን እንግዲያው ዋጋችንን ተቀበልን በየነሽኑ እግዚአብሔር ይሄንን ይፈትሻል ያያ እና እዚህ ላይ ምሕረትን ቸርነትን አድርጉ ጌታ እግዚአብሔር ይባርካችሁ እዚህ ውስጥ በጣም ለዚህ የምትተጉ ሰዎች እንዳላችሁ አውቃለሁ የተቸገሩ ለመርዳት እግዚአብሔር ይባርክ ወንድሜ ቅርብ ስለሆነ እሱን ብዙ ጊዜ አውቃለሁ ዶክተር ካሳው እንዴት ባለ የርህራሄ ልብ ለችግረኞች ወዲያ ወዲህ እንደሚል አውቃለሁ እግዚአብሔር ይባርክ ወንድሞች የእግዚአብሔር ልብ ነው ይሄ የእግዚአብሔር ልብ ነው የተጨነቁ ሰዎችን የተቸገሩ ሰዎችን ጠያቂ ያጡ ሰዎችን ማሰብ የእግዚአብሔር መስመር ነው ተሐድሶ ስንል ዝም ብሎ ምናባዊ የሆነ ዝም ብሎ የሆነ ነፋስ አይምሰላችሁ እንታለላለን አንዳንድ ጊዜ ማደሱ ምንድን ነው ባለ መስመር ነው ድሳቱ የወደቀ እንዲነሳ ነው የተቀጠቀጠ ሰው ቀና እንዲል ነው እኮ በዚህ መስመር ግቡልኝ እኔ ይሄን ነው ከእናንተ የምፈልገው ቸርነት አርጉ ምህረት አርጉ ብሎ ይላል ሶስተኛ ነገር እዛ ላይ አይታችሁ እንደው አትበድሉ ይላል
مادرغو خوابي كرباچو غفاتسو دهوچ مبلتوچن تمواغاچ ليللاچو سوچ غفا غفا تارغو يمبلتيتو دانيا نوسو دانيا دانيا يلالكو اغزابير راسون يمبلتيتو دانيا نني يدهادغو فراج نني ني بلو يلال اني سامعالو سامعالو سيچو دهاو غف متارغبت كونه اني سامعالو በጣም ነው የሚገርመው አበድራው እንደሆነ ለምሳሌ ማያጃርገ ልብሱን ወስደው እንደሆነ ይላል በኦሪት ላይ ብርድ ልብሱን ወስደ ማያጃርገ እንደሆነ ፀሐይ ሳይገባ መልስለት ፀሐይ ሳይገባ እንዳይረግም እግዚአብሔር እንዳይሰማው ለካ ከነሱ ጎን የቆመ ነው አምላክ እኔ በጣም የሚገርመኝ ነገር መግራቸው ከነሱ ጋራ ከቆመ ለምን አያለብሳቸው ያለው አንደለ ለምን አያበላቸው እኔን ለምን ይጠይቀኝ ከነሱ ጋር ነኝ ካለ እኔን ለምን ይጠይቀኛል አያረግም እንዴ እላለሁ በኔ በኩል ያረግ ይፈልጋል በእናንተ በኩል ያረግ ይፈልጋል እንግዲያ እንዳትበድል ድሃ እንዳትበድል አልተማረም ብለ ማህይም እንዳትበድል ግፍ እንዳትሰራ መስመሬ ነው አራተኛ ነገር ዘላይታችኋል ምንድነው የሚለው በወንድሞቻችሁ ላይ ክፉ ነገር እንዳታስቡ ይሄ በጣም ድብቅ ነገር አንዳንድ ጊዜ በቢሎ አናርድም ሰውን በጥላቻ ግን እንከተክታለን አንዳንድ ጊዜ በእውነት በጩቤ አንወጋም ግን በቀናት እንጨቀጭቃቸዋል የልብ ነገር ነው የልብ ነገር ልብ ስለ ወንድም ምን ነው የሚያስበው ስለ እህትሽ ምን ነው የሚያስበው አለችኛ ጋር አትወጣኛ ጋኛ ቸርች ላይ አለችው ግን ባየዋት ጊዜ የሆነ ነገር ነው የሚነሳብኝ ምንድነው ልብስ ምንድነው ያ የሆነ ነገር ለምንድነው የሚመጣው የልብ ሌብነት ይባላል ልባችሁ እንደዚህ ከተቆለፈ በወንድሞቻችሁ ወቶቻችሁ ላይ ተሐድሶ እንዴት ይሸራሸር እንዴት ይሄድ ክፉ እንዳታስቡ አይደለም ብሎ ለዚህ ነገር ይቻላል ይገርማል ለእግዚአብሔር የማደስ ሥራ መንገድ ጥረጉ ማለት እኮ ጥረጉለት መንገድ እንቅፋት አትሁኑበት እነዚህ ነገሮች በእናንተ ዘንድ ቦታ ካልተሰጣቸው እንቅፋት ነው የምትሆኑ እሱ ሲመጣል በምህረት ይመጣል በመንፈስ ብርታት ይመጣል ግን እንቅፋት አትሁኑ ነው ማለት ያውላችሁ ዛሬ ጧት ሳለብ የነበረው ኢሳይያስ 57 ነው እና 56 ነበር እሱን ከዚህ ጋር ያየ ትንሽ ላነብ ፈልጋለሁ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 57 በጣም ልቤን ነካኝ 56 እንዲህ ብለው ነው የሚጀምረው 56 እንዲህ ይላል እግዚአብሔር እንዲህ ይላል ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ደስ አይልም ይሄ ንግግር ማዳኔ ሊመጣ ነው አጀፍችፏል በጣም ቀርቧል ቀርቧል ተንጠልጥሏል ማዳኔ ሊመጣ ነው ጽድቄ ሊገለጥ ነው ይልና ፍራሽ ላይ ተኙ አይልም የሚለው ስሙ ፍርድን ጠብቁ ጽድቅን አድርጉ ይህን የሚያደርግ ሰው ይህን የሚይዝ የሰው ልጅ እንዳያረክ ሰው ሰንበትን የሚጠብቅ እጁን ከክፋት ከማድረግ የሚጠብቅ ብፁዕ ነው እግዚአብሔር ተባረከ ይሁን የእግዚአብሔር ማዳን ሊመጣ ሲል እንድንተባበረው እንጂ እንዳናደናቀፈው ይፈልጋል በድርጅታችን እንድንተባበረው የሚገርም ነገር ይኸውላችሁ እዛ ምዕራፍ 57 ደግሞ እዚያው ላይ ኢሳይያስ ቁጥር 14 እርሱም ጥረጉ መንገድን አዘጋጁ ከሕዝቤም መንገድ እንቅፋትን አውጡ ይላል ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል የተዋረዱትን ሰዎች መንፈስ ሕያው አድርግ ዘንድ የተቀጠቀጠውንም ልብ ሕያው አድርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ ቀመጣለሁ መንፈስም የፈጠርሁትም ነፍስ ከፊቴ እንዳይዝል ለዘላለም አልጣላ ሁሉ ጊዜም አልቆጣ ስለ ኃጢአቱ ጥቂት ጊዜ ተቆጥቼ ቀሰፍኩት ፊቴ ሰውሬ ተቆጣው እሱም በልቡ መንገድ እያፈገፈገ ሄደ ምን አይነት አሳዛኝ ነገር ነው መንገዱን አይቻለሁ እፈውሰውም አለው እመራውም አለው ለርሱና ስለርሱ ለሚያለቅሱ መጽናናትን መልሳለሁ ሃሌሉያ
እግዚአብሔር ይባርክ። የእግዚአብሔር ባህሪ አስገራሚ ነው። እኔን ሰውዬ የተቀጠቀጠ መንፈስ አለው። ዲስፔር ማለት ነው ይሄ ማለት። የተቀጠቀጠ መንፈስ ማለት ቀቢጸ ተስፋ ማለት። በቃ ተስፋ መቁረጥ አይደለም፣ ተስፋ ማጣት። የለም ተስፋ በቃ ምንም ተስፋ። አይ ቶቶ ዶዋክን የተስፋ ነገር አትናገር። የለም ማለት እንደዚህ የተቀጠቀጠ መንፈስ ያለው ሰው እኔ መጣለሁ ወደሱ። ከዚህ ሰው ጋር አቀመጣለሁ አቀመጣለሁ ነው የሚያስገርም ነገር ነው። በከፍታ ስፍራ ይላል ሰውየው። ወርዶ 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 መቀመቅ ገብቷል። ምንድነው ከፍታ ስፍራ? ከዛ አንስቼ አጠገቤ አስቀምጠዋለሁ። ከዚህ ሰው ጋር አነጋገራለሁ። የሰው መንፈስ እንዳይዝል እስከ መጨረሻ አልቆጣም ይላል። ይህ አስደናቂ ነው። የእንግሊዝኛውን ትርጉም አይቼዋለሁ፣ አይታችሁት ይሆናል እናንተ። So that they may not faint. Faint እንዳያረጉ፣ ጭልጥ ብለው እንዳይዘረሩ። ሰዎች የሰው መንፈስ አቅሙ የተወሰነ ስለሆነ faint እንዳያረግ እንዳይዝል የሚለው ቃል ሄዶ በቀረጭ እንዳይል አነሳዋለሁ። እግዚአብሔር ይባረክ። ከፍ አድርገዋለሁ፣ አወራለሁ፣ እፈውሰዋለሁ። ግን ተቆጥቼ በነበርኩ ጊዜ በመመለስ ፈንታ መንገዱን ቀጠለበት ይላል። ይሄ የሚያስገርመው ነገር ነው። እኔ አድናሃለሁ ብዬ ላተርፈው ስሞክር ሸምጥጦ ሄደ በዚያው መንገድ፣ በለመደው መንገድ። ቢሆንም ግን እኔ እንደገና አድነዋለሁ፣ እራራለታለሁ። እግዚአብሔር ይመስገን፣ ፈውሰዋለሁ። የከንፈሮች ፍሬ ይሰጣለሁ፣ ምስጋና አፈልቃለሁ። እግዚአብሔር ይመስገን። ይህንን የሚያደርግ አምላክ አለ እና ይሄ አምላክ ግን መስመር አለው። አሁን እንዳልኩት መንገዱን ጥረጉ፣ አዘጋጁ፣ ለፈውስ የሚሆን መንገድ አዘጋጁ። አሁን ይህን ሀገር እግዚአብሔር እንዲጎበኝ፣ ቤተክርስቲያን እንዲጎበኝ የምንፈልግ ሰዎች እኛ ምን እንስራ? መጥረጊያ ይዘን እንጥረጋ። ጥረጉ እኮ ተብሏል። ጥረጉ፣ ቆሻሻ ጥረጉ፣ አንሱ፣ ከቤት ጀምራችሁ ጥረጉ። የጽድቅ መንገድ ጥረጉ። የፍትህ መንገድ ጥረጉ። የቸርነት መንገድ ጥረጉ። የእውነተኛ ልብ መንገድ ጥረጉ። ጥረጉ ብሎ ይለናል። ይሄ የተሐድሶ ምክር ነው። በእውነት ሁላችሁ የምታውቁት አንድ ጥቅስ አለ። እሱን ማንበብ እፈልጋለሁ። በጣም ያስፈልጋል። አሁንም ትንቢት ውስጥ ነው። ዛሬ ትንቢት ቀን ነው። ትንቢተ ሚክያስ ላይ ነው። ትንቢተ ሚክያስ ላይ እንደዚህ ይላል። እነዚህ አምልኮ የለመዱ ሰዎች ናቸው። ታውቃላችሁ፣ ህዝበ እስራኤል እንደኛ የለመዱ ናቸው። እኛ አሁን ይኸው በየሁዱ ሳናቋርጥ እንመጣ የለ በየሁዱ አራት ሰዓት ይባላል። በስንት ሰዓት እንደሚጀመር አላውቅም። እዚህ አራት ነው የሚጀመረው። አራት ተኩል ይባላል። ጸሎት ይደረጋል፣ አምልኮ ስነስርዓት ይደረጋል። ከዚያ ስብከተ ወንጌል ወይም ቃሉ ይሰበካል። ከዚያ በኋላ ደግሞ እንለያያለን። እንደዚሁ ሌሎች ስብሰባዎችም አሉ። አርብ ዕለትም አለ የመጽሐፍ ቅዱስ ጥናት፣ የጸሎት ጊዜም አለ። ቅድም ማስታወቂያ ስላልተነገረ እኔ እየነገርኩኝ ነው። ለምደናል፣ እኛም እነዚህ ሰዎች ለምደዋል። እና በሚክያስ በኩል እግዚአብሔር እንዲህ ይላቸዋል። ምዕራፍ ስድስት ላይ ያው ልምዳችንን ይዘን እናድርግ ሲሉ ቁጥር ስድስት ላይ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? ዛሬ ምን አይነት ወርሺፕ እናድርግ? የቱን መዝሙር እንምረጥ? የትኛውን ቢት እንጠቀም? እንዴት አድርገን ዲቁናውን እናከናው? እንዴት አድርገን ስብከቱን እንፈጽም? የትኛውን ቃል እንስበክ? ምን ላድርግ? ምን ይዤ ወደ እግዚአብሔር ቤት ልምጣን ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን የለመድኩት? እግዚአብሔር በሺህ አውራ በጎች ደስ ይለዋልን? ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? መስዋዕት እነዚህ፣ ይሄ ደግሞ ከአሕዛብ የለመዱት መስዋዕት ነው። ልጅ ሰውልኝ አይልም ጌታ። ግን የሆዴ ፍሬ ልስጥ እንዴ? በግ ብቻ የማያረካው ከሆነ ዘይት ብቻ የማያረካው ከሆነ ምን መስዋዕት ይዤ ልምጣ? ሰው ሆይ መልካሙን ነግሯል። ስሙ አሁን እናንተን ነው ሰው ሆይ የሚለው፣ እኔን ነው። ሰው ሆይ መልካሙን ነግሯል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን
ታደር ዘንድ መጣ ያ ፍርድ ያ ፍት ኡነተኛነት ፍርድ ታደርክ ዘንድ ምህረትን ትወድ ዘንድ ቸርነት የተባለው ከአምላክም ጋር በትህትና ትሄድ ዘንድ አይደለምን አለቀ አታወሳስብ ነገር ምን አይነት መዝሙር ልዘምር ይያልካ አታወሳስብ ምን አይነት ስብከት ልስበክ ይያልካ አታወሳስብ አባካ እሱን በማሳመር ጊዜ አትፍጭ ባክ ምንድን ነው ምሻው እግዚአብሔር ካንተ ዘንድ ምሻው ይሄ አይደለም እንዴ ግልጽ ነገር እውነተኛ ሁን ፍርድን ታደርግ ዘንድ እውነተኛ ተሆን ዘንድ በሰውና በሰው መካከል እንዳትለይ በዘርና በዘር መካከል በቋንቋና በቋንቋ መካከል እንዳትለይ አይደለም እንዳታጨረብ ይሄኛው የኔ ወገን ነው ይሄኛው የሌላ ወገን ነው እንዳትል በፖለቲካ ምክንያት በሰዎች መካከል መስመር እንዳታበጅ አይደለም እንደሱ አይደለም ምን ይምሻ ፍርድን ታደርግ ዘንድ አምላክ የፍርድ አምላክ ምህረትን ትወድ ዘንድ የተጨነቀውን ታነሳ ዘንድ ማለት እና ከአምላክ ጋር በጉራ ሳይሆን በትህትና ትሄድ ዘንድ አይደለም ምን እግዚአብሔር የሚፈልገው እግዚአብሔር ተባረከ ስለዚህ ወንድሞቼና እህቶቼ በዚሁ ላጠቃል እንፈልጋለሁኝ የተሐድሶ ጎዳና የእግዚአብሔር የመረት ጎዳና ነው የተሐድሶ ጎዳና የእግዚአብሔር የመንፈስ ብርታት መንገድ ነው የተሐድሶ ጎዳና የእግዚአብሔር የእውነት ፍኖት ነው የእውነት መስመር ነው እግዚአብሔር ተባረከ በዚህ ከጸናን እግዚአብሔር እንደ ቃሉ ህዝቡን ይጎበኛል እንደ ቃሉ ህዝቡን ያድሳል ይሄ በታሪክ የተመሰከረ ነገር ነው ይሄ መጽሐፍ እንዲሁ አልተጻፈ በሕዝብ እስራኤል ታሪክ ውስጥ የተመሰከረ ነገር ነው እኔ መለሳለሁ ወደ እናንተ ብሎ ይላል እና አስደናቂ ነገር አደርጋለሁ ብሎ ዘካርያስ ላይ ይናገር አትፍሩ እንዲያው ምን ይመጣል በሚል ፍርሃት አትያዙ አትጨምደዱ እግዚአብሔር ለህዝቡ ቀንቷል ይራራል ይጎበኛል ግን መስመር አታደብዙ በቃ እሱ መስመር ያዙት ልክስ አክብሩት ደስ ይበላችሁ በእግዚአብሔር ፍትሃዊነት ደስ ይበላችሁ በእግዚአብሔር የምህረት ሥራ ደስ ይበላችሁ እግዚአብሔር ይባረክ በእግዚአብሔር ንጽህና ደስ ይበላችሁ በዚህ ጎዳና ሂዱ እስቲ እንጸልይና እንጨርስ ሃሌሉያ